ሰላም ጤና ይስጥልኝ እንደምናደራችኋል የተወደዳችሁ አድማጮቻችን ከማለዳው 1 ሰዓት ሆኗል ከአዋይ 97.7 FM ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችንን እየመራው ሁኔ ሀያት ከማል በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን አብራችሁን ቆዩ በአዲስ አበባ ከተማ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24 በመቶ የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን የአዲስ አበባ የትምህርት ስልጠና ጥራትና ቁጥጥር ባለስልጣን አስታውቋል። የአዲስ አበባ ትምህርት ቢሮ በበኩሉ ከተለያዩ የትምህርት ተቋማት ጋር በመነጋገር የማስተማር ስነ ዘዴ ስልጠና ያልወሰዱ መምህራንን የማሰልጠን ስራ እያከናወነ መሆኑን ገልጿል። በአዲስ አበባ ከመንግስት ትምህርት ቤት ውጪ 1562 ትምህርት ቤቶች ያሉ ሲሆን በእነዚህ ትምህርት ቤቶች ውስጥም ከ23400 በላይ መምህራን እንዳሉ መረጃዎች ያሳያሉ። በባለስልጣኑ የመምህራንና የትምህርት ቤቶች አመራር ፍቃድ ቡድን መሪ አቶ ሰንደቁ ያዛቸው እንደተናገሩት በመዲናዋ በመምህርነት ሙያ ያልሰለጠኑና ባልሰለጠኑበት የትምህርት አይነት የሚያስተምሩ በርካታ መምህራን አሉ። በተለይ በግል ትምህርት ቤቶች ላይ ችግሩ በስፋት እንደሚታይ ነው ቡድን መሪው ያነሱት። በ2013 ዓ.ም ምረት የተደረገው ጥናት በከተማዋ በግል ትምህርት ቤቶች ከሚያስተምሩ መምህራን መካከል 24 በመቶ የሚሆኑት በመምህርነት ሙያ ያልሰለጠኑ መሆናቸውን አመልክቷል። በመንግስት ትምህርት ቤቶች በማስተማር ላይ ከሚገኙት መካከልም 4.2 በመቶ የሚሆኑት መምህራን ባልሰለጠኑበት የመምህርነት ሙያ በማስተማር ላይ እንደሚገኙም ጠቁመዋል። ይህም ለትምህርት ጥራት መጓደል የራሱ የሆነ አሉታዊ ተጽዕኖ እንዳለው ገልጸው ችግሩን ለመቅረፍ የከተማዋ ትምህርት ቢሮና ትምህርት ሚኒስቴር ተቀናጅተው መስራት እንዳለባቸው ጠቁመዋል። በባለስልጣኑ የብቃት ማረጋገጫ ምዘና የሚወስዱ ማናቸው መምህራን በመጀመሪያ የመምህርነት ሙያ ስልጠና ሊወስዱ እንደሚገባ የሚያስገድድ መመሪያ በመኖሩ ምክንያት በርካታ መምህራን በግላቸው ስልጠናውን እየወሰዱ እንደሚገኙም ተናግረዋል። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ሳምሶን መለሰ በበኩላቸው በአንዳንድ የግል ትምህርት ቤቶች የማስተማር ስነ ዘዴን ያልወሰዱ መምህራን መኖራቸውን ጠቁመዋል። ይህም ለትምህርት ጥራት መጓደል የሚያስከትለውን ተጽዕኖ በመገንዘብ ለመምህራኑ ስልጠና እየተሰጠ መሆኑን የገለጹት ኃላፊው ለአብነትም በቅድመ መደበኛ ለሚያስተምሩ ከ1600 በላይ መምህራን ስልጠና መሰጠቱን አንስተዋል። አቶ ሳምሶን ለመምህራን የሚሰጠው ስልጠና በቀጣይ ተጠናክሮ እንደሚቀጥልም ማረጋገጣቸውን ኢዜአ ዘግቧል። ችግሮችን ለመፍታት ቢሮ ከኮተቤ ሜትሮፖሊታንና አዲስ አበባ ዩኒቨርሲቲ እንዲሁም ከደብረ ብርሃን መምህራን ኮሌጅ ጋር በመቀናጀት ችግሩን በዘላቂነት ለመቅረፍ እየሰራ እንደሚገኝም ጠቁመዋል። በኢትዮጵያ በተለያዩ አካባቢዎች የሰብአዊ ድጋፍ ለሚሹ ዜጎች የሚደረገው ድጋፍ ተጠናክሮ የሚቀጥል መሆኑን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ የኢትዮጵያ ቢሮ አስታወቀ። የማስተባበሪያ ቢሮ ኃላፊ ሚሼል ሳድ ከኢዚያ ጋር በነበራቸው ቆይታ እንዳሉት በኢትዮጵያ ብዙ ሰዎች ሰብአዊ እርዳታ ያስፈልጋቸዋል። ባለፉት ጥቂት አመታት ኢትዮጵያ ውስጥ በጦርነትና በግጭት እንዲሁም በድርቅ ምክንያት ብዙ ሰዎች ለችግር መዳረጋቸውን አንስተዋል። በመሆኑም የሰብአዊ ቀብሱን ለማቃለል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ከኢትዮጵያ መንግስት ጋር በቅርበት እየሰራ መሆኑን አክለዋል። በተለይም ሁሉንም ጥረቶች በአንድ ላይ በማሰባሰብ ምን ማገዝ እና ያለውን ፍላጎት እንዴት ማሟላት እንደሚቻል በጋራ እየተሰራ ነው ብለዋል። እንደ ኃላፊው ገለጻ ቢሮ ከ22 ሚሊዮን በላይ ለሚሆኑ ዜጎች የሰብአዊ እርዳታ ተደራሽ ለማድረግ ከ3 ቢሊዮን ዶላር በላይ መድቦ እየሰራ ነው። በቀጣይ ካለው የተረጂዎች ብዛት አንጻር ለጋሾች ተጨማሪ የገንዘብ ድጋፍ እንዲያደርጉ ጥረቶች እየተደረጉ መሆኑን ጨምረው ገልጸዋል። በርካታ ተረጂዎች ባሉባቸው በአፋርና አማራ ክልሎች ባለፉት 2 ሳምንታት የሰብአዊ ድጋፍ ተደራሽነት ማድረጉን ተናግረዋል። በቅርቡም የተባበሩት መንግስታት ድርጅት አጋር የሆኑ ተቋማት ወደ ትግራይ ክልል እርዳታ በየብስ እንዲገባ መፈቀዱም ተጨማሪ አቅም እንደሚሆን ገልጸዋል። ከዚህ ቀደም 8 አይነት የጭነት ቁሳቁሶች ወደ ትግራይ በአየር ሲጓጓዝ መቆየቱን አስተውሰው አሁን ደግሞ የየብስ ጉዞ መጀመሩ የእርዳታ ተደራሽነቱን ያሳድገዋል ብለዋል። አሁንም ማስተባበሪያ ቢሮ በየትኛውም የኢትዮጵያ አካባቢዎች ድጋፍ ለሚሹ ዜጎች ድጋፍ ማድረጉን አጠናክሮ እንደሚቀጥል አረጋግጠዋል። የካሳ ክፍያ መዘግየትና የግብአት እጥረት በሀገሪቱ የተጀመሩ ፕሮጀክቶች በተያዘላቸው ጊዜና በጀት እንዳያልቁ ምክንያት ሆኗል ተብሏል። ያሬድ እንዳሻው ዝርዝር አለው።
የሀገራችን ምጣኔ ሀብት ለማሳደግና የዜጎችን የተሻለ የኑሮ ዘይቤ ለመመስረት የመሰረተ ልማት ዝርጋታዎች ወሳኝ ናቸው። የመንገድ ግንባታ፣ የኃይል አቅርቦትና ቴሌኮሙኒኬሽን የመሳሰሉት ደግሞ ቅድሚያ የሚሰጣቸው ናቸው። ኢትዮጵያም ይህን ተረድታ ከረጅም ዓመት ጀምሮ የመሰረተ ልማት ዝርጋታዎችን ስታከናውን ቆይታለች። ይሁንና ግን በሀገራችን የሚጀመሩ የመንገድም ሆነ የሌሎች ፕሮጀክቶች ግንባታ በተያዘላቸው ግዜና ባጀት አለቁ የሚል ዜናዎችን መስማት ለሀገራችን ህዝብ የረጅም ጊዜ ጉጉት ሆኖ ቀጥሏል። ፕሮጀክቶች ከተያዘላቸው ግዜና ባጀት እጥፍ ጨምረው እንደሆነ የሚጠናቀቁት ይነገራል። ለዚህም እንደማሳያነት የሚጠቀሰው የቃሊቲና የኮተቤ የመንገድ ፕሮጀክቶች ዋነኞቹ ናቸው። የኮንስትራክሽን ዘርፍ በርካታ ቁጥር ያለው የሰው ኃይል የሚንቀሳቀስበት ከመሆኑ ባሻገር ከፍተኛ ባጀት የሚመደብለት እንደሆነ መረጃዎች ያመለክታሉ። በዚህም መንግስት ከሚመድበው አመታዊ በጀት ውስጥ ከ60 በመቶ በላይ የሚሆነው ለዚህ ዘርፍ እንደሚውል ጥናቶች ያመለክታሉ። ፕሮጀክቶች በተያዘላቸው ግዜና ባጀት አለመጠናቀቃቸው ከፕሮጀክቱ መጓተት ባሻገር በሀገሪቱ ምጣኔ ሀብት ላይ ከፍተኛ ጫና እንደሚያሳድርም ይነገራል። ለመሆኑ በሀገራችን ለሚስተዋሉ የፕሮጀክቶች መጓተት ምን ይሆን ምክንያታቸው? በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የትራንስፖርት መሰረተ ልማት ኮንስትራክሽን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሚስተር ሺበሺ የወሰን ማስከበር ችግሮች ለመንገድ ፕሮጀክቶች መጓተት ዋነኛ ምክንያት እንደሆኑ ነግረውናል። ፕሮጀክቶች መጓተት የምናስቀምጣቸው ብዙ ምክንያቶች ይኖራሉ። በተለይ ደግሞ ፕሮጀክት ስፔሲፊክ የሆኑ አንድ ፕሮጀክት ላይ ያለ ችግር ሌላው ላይሆን ይችላል። ግን ከሶስት ምክንያቶች የሚነጭ ሊሆን ይችላል። አንደኛው በተለይ በመንገድ ግንባታ ፕሮጀክትን በጣም ፈታኝ የሚያደርገው የራይት ኦፍ ዌይ ወይም ደግሞ የወሰን ማስከበር ችግሮች ናቸው። ኮንትራክት ከፈረምን በኋላ ከባለቤቶች ጋር በመንገድ በተሰራው ዲዛይን መሰረት መንገድ ክልል ውስጥ የሚገቡ ብዙ ነገሮች ይኖራሉ። ቤት ይኖራል፣ ኤሌክትሪክ ፖሎች ይኖራሉ፣ የቴሌ መስመሮች ይኖራሉ፣ ቤት እርሻ ይኖራል። እዚህ እነዚህ ተለይተው ቶሎ በክላይንት በኩል ክፍያ ያለመፈጸም፣ እዚህ ክላይንት ክፍያ ፈጽሞ እነዛ ቦታዎች ነጻ ካላደረገ ትልቅ ጓተት ይፈጥራል። አንድ ሁለተኛ ለተቋሙ ወደ ኪሳራ የሚያደርገው ያ ነገሮች ሲከፈቱ በደንብ ተደራጅቶ የሚገባው ኦፕሬሽናል የሚሆነው ስራ ክፍል አይድል ይሆናል። ስለዚህ ኦቨርሆል ኮስቱም ይጨምራል። ከወሰን ማስከበር ችግር በተጨማሪ በሀገሪቱ በተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮችና ዲዛይን ስራዎች በጊዜ አለመጠናቀቃቸው ሌላኛው ዘርፉን እየተፈታተኑ ያሉ ችግሮች እንደሆነም አቶ ሚስጥር አስረድተውናል። ጸጥታ ችግሮች ይኖራሉ። በተለይ አሁን በዚህ ዓመት ትልቅ ተጽዕኖ ያደረጋል መንገድ ፕሮጀክቶች ላይ በብዙ ፕሮጀክቶች ላይ የተፈጠረበት ሁኔታ አለ። አፋር ወደ ሰሜን ወደ ግሸን አካባቢ ያሉ ፕሮጀክቶቻችን በተፈጠረው የጸጥታ ሁኔታ በሙሉ አቅም መስራት አልቻሉም። ሌላው የአየር ንብረት ነው። እንግዲህ አንዳንዴ በተለይ ከሌላው ጊዜ ካለን ዳታ በተለየ የዝናብ ያልተጠበቁ የዝናብ ሁኔታዎች መከሰትም ይሆናል። የመሬት መንሸራተቶች ብዙ ፕሮጀክቶች ላይ ያጋጥማሉ። በእኛም በኩል በኮንሰልታንት በኩል ስንሄድ አማካሪዎች ቶሎ ዲዛይን የሚሰጣቸውን ወይም እናቀርብላቸውን ቶሎ አጽድቆ ወደ ስራ መግባት ላይ ክፍተቶች አሉ። በኮንትራክተርም በኩል ደግሞ ንጹህነት የለም። በእኛም በኩል ቶሎ ልክ ኮንትራክት እንደተፈረመ ያለውን የሰው ኃይል መሳሪያውን ማቴሪያሉን አደራጅቶ ቶሎ ወደ ስራ መግባት ላይ ክፍተት፣ ፕሮጀክት ማኔጅመንት ላይ የምንመድባቸው ስራ አስኪያጆች የተጓዳኝ የሚሰጡ ስራዎች ላይ ትኩረት አድርጎ ያለመስራት፣ በፕሮጀክት ማኔጅመንት ደረጃ ፕሮጀክት ማኔጅመንት ችግሮች ያሉበት አለ። በእኛም በኩል እነሱን በየጊዜው የምናደርጋቸው የሪፎርም ስራዎች እያስተካከልን የተሻለ አፈጻጸም ካለፉት ዓመታት የተሻለ ነገር እየፈጸምን። አቶ ሚስጥር ሽበሺ አክለውም አሰሪዎች ለሚሰሩ ስራዎች ክፍያ በወቅቱ አለመክፈላቸው ለፕሮጀክቶች መጓተት ምክንያት መሆናቸውን ገልጠው አሁን ያለው የግብአት እጥረትም ዘርፉን ክፉኛ እንደጎዳው ነው የተናገሩት። የዚህ የዳይናማይት የፈንጂ አቅርቦቶች የሚፈለገው ምልክ ወይም ደግሞ አቅራቢው በወቅቱ ከተከፈለውም በኋላ በወቅቱ ያለማድረግ ችግሮች አሉ እና ከዚህ አንጻር አሁን ከጸጥታው ከመሳሪያ አቅርቦት አንጻር በተጨማሪ የዚህ አቅርቦት አካባቢ ያሉ ነገሮችን በእኛ አቅም በተለይ ገንዘብ ደግሞ ትልቁ ችግር አሰሪዎቻችን በሰራነው ስራ ወቅቱን የጠበቀ ክፍያ አይፈጽሙም። አሁን ባለውም ሀገሪቱ ላይ ባለውም ችግር ክፍያ አይፈጽሙም። ስለዚህ ብዙ አቅርቦት ከክፍያ ጋር ይያያዛል እና እንደውም እንደ አማራጭ እኛ ለብቻ የጋራ አካውንት ጋራ ቋት አለ ሂሳብ የሚከፍት የሪቴንሽን ገንዘብ እና አድቫንስ ገንዘብ የሚቀመጥበት። ስለዚህ ክፍያዎችን አሁን ከዛ ውስጥ እያወጣ ማኔጅ ለማድረግ ስራውን በተሻለ መጠን አሁን የተሻለ ነገር መጥቷል። ስለዚህ የተጎዱ አካባቢዎችን ሶሻል ሬስፖንሲቢሊቲም ስላለብን እነዛን ቶሎ ወደ ልማት ስራ ውስጥ ለማስገባት ቅዱንም ከልሰን ዝግጅት እያደረግን ነው ያለ ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የስድስት ወር ሪፖርት ባቀረበበት ወቅት በሀገሪቱ በተለያዩ አካባቢዎች በተፈጠሩ ግጭቶች
ተማሪዎች ከ980 ሚሊዮን ብር በላይ ማጣቱን መግለጡ ይታወሳል። መልካም አጋርነት ዘላቂ የሚሆነው በሁለቱም ወገኖች በኩል በመከባበር ላይ ተመሰረተ ኩልነት ሲኖር ነው ሲሉ በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ ቶጋ ተናገሩ። በአፍሪካና ቻይና ስልጣኔዎች ዙሪያ ያተኮረው ውይይት በቻይና እየተካሄደ ነው። በመድረኩ የተሳተፉት አምባሳደር ተሾመ ቶጋ መልካም አጋርነት ዘላቂ የሚሆነው በሁለቱም ወገኖች በኩል በመከባበር ላይ ተመሰረተ ኩልነት ሲኖር ነው ብለዋል። አምባሳደሩ የአፍሪካ ቻይና የትብብር መድረክ ዋና መሰረቱ በመከባበር ላይ የተመሰረተ ኩልነት እንደሆነ መናገራቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የጸጥታ ዘርፉን የመረጃ አያያዝ የሚያዘምን የፖሊስና ሆቴሎች የመረጃ አያያዝና አስተዳደር ስርዓት በትናንትናው ዕለት ተመርቋል። ስርዓቱ የሆቴል መረጃዎች ከጸጥታ ተቋማት ጋር እንዲተሳሰሩ የሚያደርግና የጸጥታ ተቋማትን የመረጃ አያያዝ ዲጂታላይዝድ ማድረግ የሚያስችል መሆኑ ተመላክቷል። በመረቃ ስነ ስርዓቱ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የዲጂታል የመረጃ አያያዝ ስርዓቱ የጸጥታ ተቋማትን አሰራር ቀልጣፋ በማድረግ ወንጀልን ቀድሞ ለመከላከል እንደሚያግዝ ተናግረዋል። ስርዓቱ የመረጃ አያያዝን ከማዘመን ባለፈ በቂ አገራዊ መረጃ ስብስብ እንዲኖር በማድረግ የትልቅ መረጃ ትንተና ላይ የራሱ አስተዋጽኦ ይኖረዋል ብለዋል። ስርዓቱን ያለማው የሊንክ ኦል ቴክኖሎጂ አክሲዮን ማህበር መስራችና ዋና ስራ አስፈጻሚ አቶ የኑስ አብዱ አህመድ በበኩላቸው ስርዓቱ በባለድርሻ አካላት ጥናትና ግምገማ ተደርጎበት ለመረቃ መብቃቱን ጠቁመዋል። ስርዓቱ ሁሉንም የማህበረሰብ ክፍሎች፣ የሆቴል ባለ ንብረቶች፣ የፌደራል የክልልና የከተማ አስተዳደር የፖሊስ ተቋማትን እንዲሁም የትራፊክ ፖሊስን ተጠቃሚ የሚያደርግ መሆኑን የተገለጸው ለፍትህ፣ ለቱሪዝም፣ ለሰብአዊ መብት፣ ለሰላም ዘርፎች ጠቃሚ ግብአቶችን የሚሰጥ መሆኑንም ከሚኒስቴሩ ያገኘነው መረጃ መለክታል። በዋግ ህምራ ዞን ለችግር ለተጋለጡ ወገኖች አፋጣኝ እርዳታ እንደሚያስፈልግ ተገልጿል። ተጨማሪውን ያልዋዛ ነው ያቀርበዋል። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዋት ወራሪ ቡድን በወረራ በያዛቸው የአማራ ክልል አካባቢዎች የ50 ዓመታት ድካም የሚፈልግ ውድመት እንዳደረሰ ሲገለጽ ሰምተናል። በወረራው ምክንያት በሚሊየን የሚቆጠሩ ዜጎች ተፈናቅለዋል፣ ታርዘዋል፣ ሙተዋል። ከዛ በህይወት የተረፉትም ችግር ላይ ናቸው። የወደሙ የህዝብ መገልገያዎችን መልሶ ለመገንባት የሚደረገው ጥረትም ሌላ የሀገር ሸክም እንደሆነ ቀጥሏል። የሽብር ቡድኑ አሁንም ጨርሶ ያልወጣባቸው የአማራ ክልል አካባቢዎች መኖራቸውም የሚታወቅ ነው። ጥፋቱ አሁንም ቀጥሏል። ከቡድኑ ነጻ ለሆኑ አካባቢዎችም በቂ የሚባል ድጋፍ ባለመኖሩ በርካቶች በችግር ውስጥ መሆናቸውን ነው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ቢሮ የሚገልጸው። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ኢያሱ መስፍን ለአዋሽ እንደተናገሩት ከፍተኛ ችግር ላለባቸው የዋግምራ አካባቢዎች አሁንም በቂ የሚባል ሰብአዊ ድጋፍ እየተደረገ አይደለም። በመሆኑም የኢትዮጵያ ህዝብ ሁሉ በትብብር የዋግን ህዝብ ሊያስብ ይገባል ሲሉ ጥሪያቸውን አስተላልፈዋል። አሸባሪ የህወሓት ቡድን በያዛቸው አካባቢዎች ለከፋ ረሃብና የመድኃኒት እጦት የተጋለጡ ማህበረሰቦች አሉ። እነዚያን ማህበረሰቦች ለመደገፍና ለማቋቋም ባለመቻሉ ምክንያት በርካታ ችግሮች ገጥመዋቸዋል። ከዚህ አካባቢ አምልጠው የሚመጡ ሰዎች ያን አይነት ገጽታ ይታይባቸዋል። ያም ሲባል ደግሞ አሁንም በዋግም ጋር 100% ችግር ፈቺ የሆነ ድጋፍ አድርገናል። እንግዲህ በርካታ ተግባራት ተከናውነዋል። ብላብነት ላይ በርካታ ቁሳቁስና ድጋፎችን ቪዲዮዋል። ከ79,000 በላይ ኩንታል ገብቷል። እንደዚሁ በሁለተኛ ዙርም ከዛ ባልተናነሰ ከፍተኛ ሆነ ድጋፍ ቀርቧል። በዋግምራ ዞን አሁንም ጦርነቱ እንደቀጠለ መሆኑን የገለጹት አቶ ያሱ የተፈናቃዮች ቁጥርም በየቀኑ እየጨመረና ለሞትና ለስደት የሚዳረገው ህዝብ ቁጥርም በየለቱ እያሻቀበ ነው ብለዋል። በመሆኑም ለተቸገሩ ወገኖች መሰረታዊና አጣዳፊ የሆኑትን ሰብአዊ ድጋፎች አሟልቶ ማቅረብ እንዳልተቻለም ዳይሬክተሩ ይናገራሉ። ቁጥሩ ግን ተፈናቃዩ እዚህ አካባቢ ግጭት ስላለ ማለትም ጦርነት ስላለ ጦርነቱን በመስጋትና በመሸሽ የሚመጣው የተፈናቃይ ቁጥር ከጊዜ ወደ ጊዜ እየጨመረ ነው የመጣው። በዚያ ምክንያት ቁጥሩ ወደ 65,000 አድጓል።
ስለዚህ አሁን በዛ አካባቢ የገጠመን ሶስት መሰረታዊ ችግሮች አሉ። አንደኛው የመጠለያ ችግር ደግሞና ሁለተኛው የእናቶችና ህጻናት አልሚ ምግብ፣ ሶስተኛው ፓኬጅ የሚሰጠው ድጋፍ ፓኬጁን ያሟላ አይደለም። ዛይትና ክክ የለው። በዚህ ምክንያት ድጋፉን እየሸጡ አንዳንድ ችግራቸውን የሚቀርፉበት ነገር እየተጠቀሙበት ነው። ስለዚህ ከሽያጭ ለመከላከል የተሟላ ፓኬጅ መስጠት ደግሞ የተሟላ ያደርገዋል። አቶ ያሶ የኢትዮጵያ ህዝብና በዚህ ዙሪያ እርዳታ የሚያደርጉ ድርጅቶች ለዋግምራ ህዝብ በአፋጣኝ ቢደርሱለት ሲሉም መልእክታቸውን አስተላልፈዋል። የቦንጋ ዩኒቨርሲቲና የቦንጋ መምህራን ትምህርት ኮሌጅ በዳውሮ ዞን ቆላማ አካባቢዎች በተከሰተው ድርቅ ለተጎዱ ወገኖች ድጋፍ አደረጉ። የቦንጋ ዩኒቨርሲቲ ከ1.8 ሚሊዮን ብር በላይ የሚገመት 532 ኩንታል የተለያዩ የእህል አይነቶችን ነው ድጋፍ ያደረገው። ድጋፉን ያስረከቡት የዩኒቨርሲቲው ፕሬዝዳንት ተወካይ ዶክተር ከለላው አዲሱ አሁን የተደረገው ድጋፍ በቂ የሚባል ባይሆንም ለተጎጂዎች ፈጥኖ ለመድረስ የተደረገ ርብርብ እንደሆነ ገልጸዋል። ዩኒቨርሲቲው ችግሩ እስኪቀረፍ ድረስ ከተጎጂዎች ጎን በመቆም ድጋፉን አጠናክሮ እንደሚቀጥልም አሳውቀዋል። የዳውሮ ዞን ምክትል አስተዳዳሪና የዞኑ አደጋ ስጋት ግብረ ኃይል ሰብሳቢ ታመነ ተስፋዬ ዩኒቨርሲቲው ለተጎዱ ወገኖች ቀድሞ በመድረሱ ምስጋናቸውን ማቅረባቸውን የዳውሮ ዞን መንግስት ኮሚኒኬሽን መረጃ አመላክቷል። በተመሳሳይም የቦንጋ መምህራን ትምህርት ኮሌጅ በድርቅ ምክንያት ጉዳት ለደረሰባቸው የዳውሮ ዞን ወገኖች ከ250 ሺህ ብር በላይ የሚገመት የሰብአዊ ድጋፍ አድርጓል። በቆሎ፣ ማሽላ፣ ሩዝ፣ አተርና የስንዴ ዱቄት በድጋፍ የተበረከቱ የእህል አይነቶች መሆናቸውን የኮሌጁ መረጃ ያመለክታል። በአዲስ አበባ የመሬት ወረራ ለመፈጸም ሲዘጋጁ የነበሩ ግለሰቦች ተያዙ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በተደራጀ መንገድ የመሬት ወረራ ለመፈጸም ሲዘጋጁ የነበሩ የተባሉ ግለሰቦች በፖሊስ ቁጥጥር ስር ውለዋል። ግለሰቦቹ በንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ወረዳ 9 ቀጠና 3 ኪዳነ ምህረት ቤተክርስቲያን ጀርባ አፓርታማ አካባቢ በተደራጀ መንገድ በአካባቢ ጥበቃ ለአረንጓዴ ልማት በህጋዊ ካርታ በተሰጠው ስፍራ በተለያየ ጊዜ በመግባትና ደን በመፍጨፍጨፍ በህገ ወጥ መንገድ መሬት ለመውረድ ሲዘጋጁ ነው በቁጥጥር ስር የዋሉት። ዛሬ ማለዳ 12 ሰዓት ላይ በቁጥጥር ስር የዋሉት 97 የሚደርሱ ግለሰቦች 20 ሴቶችና 77 ወንዶች ከቦሌ ክፍለ ከተማ ወረዳ 12፣ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5ና 6 የመጡ መሆናቸው ተመላክቷል። በህገ ወጥ የመሬት ወረራው 150 የሚደርሱ ግለሰቦች እጃቸው ያለበት ሲሆን 10 ግለሰቦች በማለዳ በተካሄደው ኦፕሬሽን ማምለጣቸውን ከክፍለ ከተማው ኮሚኒኬሽን ሽን ያገኘነው መረጃ ያመለክታል። በሐረሪ ክልል የተዳከመውን የቱሪዝም ዘርፍ ለማነቃቃት ሰፊ ስራ እየተሰራ እንደሆነ ተገልጿል። መቅደላዊት ይግዛው ተጨማሪ አላት። በሐረሪ ክልል እየተከናወኑ የሚገኙ የበጋ መስኖ ልማት ፕሮጀክቶችን አጠናክሮ ለመቀጠል ሰፊ ስራ እየተሰራ እንደሆነ ተመላክቷል። ከዚህ በተጨማሪም ሐረሪ ክልል የሰላም ሚኒስቴር ቀደም ብሎ የሰላም ቤተሰብ በሚል አደረጃጀት በመፍጠር ህዝቡ እርስ በርስ የክልሉን ሰላም እንዲያስጠብቅም መደረጉ ተገልጿል። የክልሉ የህዝብ ግንኙነት ኃላፊ አቶ ሄኖክ ሙሉነህ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጹት ጠቅላይ ሚኒስትር አብይ አህመድ የታላቁ የኢድ ሰላት በኢትዮጵያ እንዲደረግ ጥሪ ማስተላለፋቸውን ተከትሎ እንደ ክልል በርዕሰ መስተዳደር የሚመራ የጋራ ግብረ ኃይል ተቋቁሞ ወደ ስራ እየተገባ እንደሆነ አስረድተዋል። ሐረሪ ክልል ያለው የሰላም ሁኔታ ከዚህ ቀደም እንደነበረው ነው ማለት ነው። ምንም የጸጥታ ችግር የለም። ህዝቡ በሰላም ወጥቶ በሰላም እየገባ ነው ያለው። ህዝቡ ከጸጥታ ኃይሉ ጋጅና ጓንቶ ነው እየሰራ ነው ያለው። እንደሚታወቀው በሰላም ሚኒስቴር ከዚህ ቀደም የሰላም ቤተሰብ የሚል አደረጃጀት ተፈጥሮ ነበር። ያ በየወረዳው በየቀበሌው የተደራጀበት ሁኔታ ነው ያለው። ህዝቡ ራሱን ጸጥታ ራሱን ደህንነት እየጠበቀ ያለበት ሁኔታ ነው ያለው እና ክልላችን ምንም ማለት የጸጥታ ስጋትም የጸጥታ ችግርም የለም። ሙሉ ለሙሉ ሰላም የሰፈነበት ክልል ነው። በክልላችን ስፔሻሊ
ያው የተሰሩ ማለት የልማት ስራዎች ፕሮጀክቶች የተለያዩ እንትኖች አሉና ስፔሻሊ ከዚህ ኢድ ቱ ኢድ አሁን ይሄ ሀገራዊ ጥሪውን ተከትሎ ክቡር ጠቅላይ ሚኒስትሩ በፓርላማ በነበረው የሶስተኛ መደበኛ ስብሰባ ላይ በመላው ዓለም የሚገኙ ኢትዮጵያውያን ሙስሊም ሌላውም ደግሞ እንደዛው የታላቁ የኢድ ስግደት በኢትዮጵያ እንዲደረግ ጥሪ ባስተላለፉት መሰረት እንደ ክልል የጋራ ግብረ ኃይል በከፍተኛ አመራር በርዕሰ መስተዳድሩ የሚመራ ግብረ ኃይል ተቋቁሞ ወደ ስራ እየገባ ያለው ማለት ነው። ይሄ ግብረ ኃይል በተለያዩ በከተማ ውበት ስርዓት በግሪነሪ በተለያዩ እንትኖች ላይ የተዋቀረ ኮሚቴ ኦልሬዲ አሁን ወደ ስራ እየገባበን ያለው። ለየት የሚለው ደግሞ ውጭ ጉዳይ ሚኒስቴር በተላለፈው መሰረት ቅዱስ ላይ ላዎች በተደረገው መሰረት በሀረሪ ክልል ሀረር ከተማ ላይ የሸዋል ኢድ በዓል እንደሚከበር እና በወራቤ ደግሞ በስልጤ የአረፋ በዓል እንደሚከበርም እንደዚሁ የተገለጠበት ሁኔታ ነው ያለው እና እሱ ምክር ታሳቢ ያደረገ ሁኔታ ነው የሚሰራው። በክልሉ በመጪዎቹ ወቅቶች የሚከበሩ በዓላትም የተዳከመውን የኢንቨስትመንት ዘርፉን ያነቃቃል ተብሎ እንደሚጠበቅም ነው አቶ ሄኖክ ጨምረው የገለጹት። እንደሚታወቀው የሸዋል ኢድ በዓል ስፔሻሊ በሀረሪ ከተማ ነው በልዩ ሁኔታ የሚከበረው ማለት ነው እና ከክልሉ ምክር ቤትም እለቱ በዓሉ እንዲከበር በአዋጅም ጭምር የታወጀበት ነው እና እዛ ላይ ከፍተኛ ትኩረት ሰጥቶ እየተሰራ ነው ያለው። የተቀዛቀዘውን የቱሪዝም ኢንቨስትመንቱንም አንድ ያነቃቀዋል ብለን ነው የምንጠብቀው። ከዛ ውጪ በክልሉ ደግሞ የተለያዩ ኢንቨስትመንት አማራጮችም አሉ። ለዛ ለሚሳተፉትም ዲያስፖራዎችም ያው የክልሉ መንግስት ምቹ ሁኔታዎችም እንደሚፈጥር ነው የምንጠብቀው። እንግዶቹ ደግሞ ወደ ክልሉ መምጣት ደግሞ እንደዛ በጥም ያነሳው የተቀዛቀዘውን ኢንቨስትመንት ያነቃቀዋል፣ የራሱ የጎላ ፋይዳ አለው ማለት ነው። ከዚህ ውጪ ዋናው የክልሉን ኢንቨስትመንትና ልማትን ከማነጋገር ባለፈ የስራ እድልን ማስፋፋት እንዲሁም መዋለ ንዋያቸውን ኢንቨስት ሊያደርጉ ይችላሉ ብለን ተስፋ እናደርጋለን። ያው እንደሚታወቀው የሀረር ከተማ የሀረር ክልል እንግዳ ተቀባይነታችን ያው ይታወቃል ማለት ነው እና በጥሩ የእንግዳነት ተቀባይነት ህዝቡ በሚታወቅበት እንግዳ ተቀባይነት ያው ደማቅ አቀባበልም ለማድረግ ዝግጅት እየተደረገ ነው ያለው። የተለያዩ ኮሚቴ የተዋቀረው ስራዎች እየተከናወኑ ነው ያሉት። መረጃዎችን ደግሞ በየጊዜው እንዲህ በየሳምንቱ ለህዝብ ተደራሽ እናደርጋለን። እናንተንም ያው ኢንፎርም እናደርጋቸዋለን። በቀጣይ ደግሞ ይሄ በሚከበረበት ሰዓት ላይ ጥሪ እናስተላልፋለን። በመጨረሻም የሰላሙ ባለቤት ያው ሰላም ወዳድ ህዝቡ በመሆኑ ጸረ ሰላም ኃይሎችን በጋራ በመታገል ሁሉም አካል ከጸጥታ ኃይሉ ጎን መቆም እንደሚገባው አክለዋል። የሴቶችን እኩልነት በዘላቂነት ለማረጋገጥ እንቅፋት የሚፈጥሩ መዋቅራዊ አሰራሮች ሊሻሻሉ እንደሚገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ ገለጹ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በፖለቲካው ዘርፍ ንቁ ተሳትፎ ያደረጉ ሴቶችን ለማበረታታት ያለመ ምስጋና ለጀግኒት የሚል መርሃ ግብር አካሂዷል። በመርሃ ግብሩ ላይ በኢትዮጵያ ፖለቲካዊ የሴቶች ተሳትፎ ምን እንደሚመስል የሚያመላክት ሰነድም ቀርቧል። ሰነዱን ያቀረቡት ጠበቃና የስርዓተ ጾታ አማካሪ ወይዘሮ ሰብለ አሰፋ እንዳሉት የሴቶች ፖለቲካዊ ተሳትፎ መጎልበት ለመብት ብቻ ሳይሆን ለግለሰብ፣ ለዜጋና ለሀገር የጎላ አስተዋጽኦ አለው። የሴቶች ፖለቲካዊ ተሳትፎ የሚለካው ወደ ኃላፊነት በመጡ የሴቶች ቁጥር ብዛት ሳይሆን የስርዓተ ጾታ ጉዳይ ምን ያህል አጀንዳ ሆኗል በሚለው መስፈርት ሊሆን ይገባል ነው ያሉት። በኢትዮጵያ በተለይም ከለውጡ በኋላ የሴቶች ፖለቲካዊ ተሳትፎ እየጎለበተ ቢመጣም ይህ ብቻውን ግብ አይደለም፣ የሴቶች ጉዳይ እንደ ትልቅ አጀንዳ መቀንቀን አለበት ብለዋል። በኢትዮጵያ ባለው ነባራዊ ሁኔታ ሴቶች ጫና የሚበዛባቸው የማህበረሰብ ክፍሎች በመሆናቸው በትምህርትም ሆነ በሌሎች ጉዳዮች በመደገፍ ማበረታታት ይገባል ብለዋል። የኢትዮጵያ ህገ መንግስት ለብሔር ብሔረሰቦች የሰጠውን እውቅና ያህል ለሴቶች እኩልነት ትኩረት አለመስጠቱንም ነው ያብራሩት። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ በኢዜማ የፖለቲካ እንቅስቃሴ ውስጥ ሴቶች የጥንካሬያችን ምልክቶች ናቸው ብለዋል። ኢዜማ በተለያዩ ፖለቲካ እንቅስቃሴዎች ወቅት ተስፋ አስቆራጭ ፈተናዎች ሲገጥሙ ችግሮችን ያለፈው በሴቶች ጥንካሬና ብርታት እንደነበረም አስታውሰዋል። ይሁን እንጂ ከኢትዮጵያ ህዝቦች መካከል ግማሽ ያህሉ ሴቶች ቢሆኑም ያላቸው ተሳትፎ እዚህ ግባ የሚባል አለመሆኑን ተናግረዋል። በመሆኑም የሴቶችን ፖለቲካዊ ተሳትፎ በማሳደግ በሀገራችን ጉዳይ ከወንዶች እኩል የወሳኝነት ሚና እንዲኖራቸው ህገ መንግስቱን ጨምሮ መዋቅራዊ ማሻሻያዎች ያስፈልጋሉ ብለዋል። ከዚህ አኳያ የሴቶችን እኩልነት በዘላቂነት ለማረጋገጥ እንቅፋት የሚፈጥሩ መዋቅራዊ አሰራሮች ሊሻሻሉ ይገባል ነው ያሉት።
ሱዳን ከሚገኙ ስደተኞች ሰብስበናል ያሉትን መረጃም ቢሆን የጥቅምት 32013 ዓመተ ምህረት የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራው ሳምሪ ከተሰኘው ኢመደበኛ አደረጃጀት ላይ እንደሆነም እናምናለን። ከዓለም አቀፉ ህግ በሚቃረን መልኩ በሱዳን የስደተኛ ካምፖች ውስጥ አሸባሪውን ህወሓት ንጹሃን የአማራ ተወላጆችን ለመጨፍጨፍ የተጠቀመባቸውን የትግራይ ልዩ ኃይል የሚሊሻና የኢመደበኛ አደረጃጀት አባላት በስደተኛ ስም እንደሚገኙም ይታወቃል። የዚህን ዜና ዝርዝር ይዘን እንመለሳለን። በቅድሚያም ወደ ዝርዝር መረጃዎች እናልፋለን። በቤንሻንጉል ጉሙዝ ክልል የህዋትና ሸኔ ቡድን ለህዳሴ ግድብ ግንባታ የሚውሉ ግብዓቶችን እየዘረፉ እንደሆነ ተሰምቷል። ዳኛቸው መላኩ በዝርዝር ተመልክቶታል። በቤንሻንጉል ጉሙዝ ክልል በየጊዜው የጸጥታ ችግር ከመፈጠሩ ጋር ተያይዞ ማህበረሰቡ በሚኖርበት ቀዬ ተረጋግቶ እንዳይኖር እያደረገው ነው። አሸባሪው የሸኔ ቡድን በቤንሻንጉል ጉሙዝ ክልል ባሉ የተለያዩ ቀበሌዎች እንቅስቃሴ በማድረግ ንጹሃንን በማገት በመግደልና ቤት ንብረት በማቃጠል በማህበረሰቡ ላይ ጉዳት እያደረሰ መሆኑን የክልሉ ኮሙኒኬሽን ለአዋጅ ራዲዮ አስታውቋል። የቤንሻንጉል ጉሙዝ ክልል የህዝብ ግንኙነት ኃላፊ አቶ መለሰ በየነ እንደሚሉት ከፌደራልና ከክልል የተውጣጡ የጸጥታ አካሎች በክልሉ ጸጥታ ለማስከበር እንዳሉ ገልጸው የሽብር ቡድኑን ከክልሉ ለማጽዳት ድንገት የሆነ ሽምቅ ውጊያ በማድረጉ ሙሉ በሙሉ መደምሰስ እንዳልተቻለም ተናግረዋል። መተከል ዞን ድባት ወረዳ የሚባለው ጋሌሳ፣ ሳንቾ፣ ጊፎ፣ ቱስኪ፣ ገንቤላ እና ቆርቃ የሚባሉ ዶንበን የሚባሉ በርበር ዙሪያ ላይ ጋን የሚባሉ ቀበሌዎችን ጨምሮ በጫት የሚባሉ ቀበሌዎች ላይ ሸኔ በከፍተኛ ሁኔታ እየተንቀሳቀሰ በተለይ በየቀኑ ዜጎችን ማገት፣ ግድያ መፈጸም፣ ቤት ማቃጠል፣ ንብረት መዝረፍ ሁኔታዎች አሉ። እሱንም ጭምር የክልሉ መንግስት አሁን ባለው ሁኔታ በተለይ የመከላከያ ሰራዊት አለ፣ የፌደራል ፖሊስም አለ፣ የክልሎች ልዩ ኃይሎች አሉ። በተለይ የአማራ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የደቡብ ልዩ ኃይል እና የጋምቤላ ልዩ ኃይልም ጭምር በህግ ደረጃ ከሆን ዘመቻዎችን ለማስኬድ እና እዛ አካባቢ የሚንቀሳቀሰውን የሸኔ ቡድን ስርዓት ለማስያዝ ያው ክልሉ መንግስት በቁርጠኝነት እየሰራ ነው ያለው። በተመሳሳይ የፌዴራል የጸጥታ መዋቅር እንደ መከላከያ እና እንደ ፌዴራል ፖሊስ የመሳሰሉ ኃይሎች በጋራ ጥምረት በወሰዱት እርምጃ በጣም ኮር የሚባሉ የዚህ ሸኔ ቡድን መሪዎችም ጭምር የተመቱበት እና ቀላል የማይባል የሞራል ኪሳራ ሸኔ ላይ እንዲደርስ የተደረገበት ሁኔታዎች አሉ። አሁን ባለው ሁኔታ ያን ቀጠና ያው ሽምቅ ውጊያም ስለሆነ በባህሪ ወጣ ገባነት ካልሆነ በስተቀር ለመምታት ለመቆጣጠር ጥረቶች የተደረጉ ነው። ለታላቁ የህዳሴ ግድብ ግንባታ የሚውል ግብዓቶችን ጭነው የሚጓዙ መኪናዎች በመተከል ዞን አሸባሪው የህወሓትና የሸኔ ቡድን በመዝረፍና አጅበውት የሚሄዱት የታጠቁ ቡድኖች ላይ ጥቃት በማድረስ የፕሮጀክቱን ስራ ለማስተጓጎል ጥረት እያደረጉ እንደሆነም አቶ መለሰ ገልጸዋል። ታላቁ ህዳሴ ግድብ የግንባታ ቁሳቁስ በዋናነት የሚጓጓዘው በመተከል ዞን አድርጎ ነው። በዛ ባቻው መስመር የሚመጣው ያን በተመለከተ የመተከል ዞን ኮማንድ ፖስት እውነት ለመናገር የህዳሴ ግድብ ፕሮጀክት ውጤታማ እንዲሆን ከፍተኛ የሚባልና የህይወት መስዋዕትነትም ጭምር የከፈለበት ባለፈው ለደረስነው የፕሮጀክቱ ውጤት መሻሻል ትልቅ አስተዋጽኦ ያደረጉበት ውጤት ብንወስድ እንኳን የኮማንድ ፖስቱ ሚና በጣም ከፍተኛ ነበረ። ቅድም እንዳልኩ በርካታ ወታደሮቻችን መስዋዕት እየሆኑ አንድም ቀን የፕሮጀክቱ ስራ ሳይስተጓጎል ስራ እየሰሩ ነው ያሉ። ይሄ መደነቅና መበረታታት ያለበት ተግባር ነው። አልፎ አልፎ እንግዲህ አንዳንዴ የጥፋት ቡድኑ ያሰማራቸው ኃይሎች በባለፈው ጊዜ የፈጠሩትን ችግር በሚመለከት ዳግም እንደዚህ አይነት ችግሮች እንዳይፈጠሩ መንግስት አቅዶ እየሰራ ነው ያለው። እነዛንም በሚመለከት በራሱ የቻለ የጸጥታ መዋቅሩ አቅዶ ከዚህ በኋላ እሱ አካባቢ ላይ ያለው ጠላት እንዴት መጥራት አለበት፣ አካባቢ እንዴት ነጻ መሆን አለበት፣ ከጠላት ይታ ውስጥ መውጣት አለበት በሚሉት ነገሮች ላይ ያው ራሱን የቻለ ኮማንድ ፖስት የሚመራው አካባቢ ስለሆነ ስራውን በትኩረት እየሰራ መሆኑን ለማንሳት ነው የምፈልገው። የፌዴራል መንግስት ለጉዳዩ ትኩረት በመስጠት ከክልሉ መንግስት ጋር በቅርበት ስራዎችን ቢሰራም ዘላቂ መፍትሄ ለመስጠት አመች እንዲሆን የማህበረሰቡ አስተዋጽኦ እንደሚያስፈልግ አቶ መለሰ አሳስበዋል። እዛ አካባቢ ላይ በተለያየ መንገድ የጸጥታ መዋቅሩ እያጀበ ባለበት ሁኔታ ጥቃት ለመፈጸም ጥረቶችን ሲያደርጉ ይቆያሉ። አንዳንዴም ጥቃት የሚፈጽሙበት ሁኔታዎች አሉ፣ እውነት ነው። ስለዚህ ይህን እንደሚመለከት ያው መስዋዕትነት መክፈል ከዚሁ ነው የሚጀምረው። ምናልባት የተፈጠረውን የሰው ህይወት መጥፋት እና ሌላ ጉዳት መድረሱ ሁላችን በእጅጉ ያሳዝናል። ዞሮ ዞሮ ግን በዚህ ኢትዮጵያውያን እና እኛ ትውልደ ኢትዮጵያውያን ተስፋ መቁረጥ የለብንም። ወደፊትም ቢሆን መከፈል ያለበትን መስዋዕት እየከፈለን ፕሮጀክታችን ውጤታማ እንዲሆን ሁላችንም ያው መተጋገዝ ነው ያለብን። በተቻለ መጠን ግን መንግስት ጉዳዩን በተለየ ትኩረትና በተለየ የይታ ማዕቀፍ ውስጥ አስገብቶ እየተከታተለ እዛ አካባቢ ላይ እንደዚህ አይነት የጥፋት ቡድኖች ሌላ አይነት ኢሻራ እንዳያደርሱ በትኩረት እየሰራ ስለሆነ እዚህ መስራት ተስፋ መቁረጥ የለብንም። ምን ነው
የክልላችን ህዝቦችን የክልሉ ህዝብን እውነት ለመናገር ለፕሮጀክቱ መሻካት ያላቸው ኮሚትመንት በጣም የሚደነቅ ነው። የህይወት ማሳም ዋጋም እየከፈሉ መስዋዕትም እየሆኑ የጸጥታ መዋቅሮቻችን ትልቅ ስራ እየሰሩ ነው። ይህንንም አጠናክረው ሊቀጥሉ ይገባል የሚል ነው። የሽብር ቡድኖቹ ጥቃት በሚያደርሱበት አካባቢ ሁሉ ሙሉ በሙሉ ማጽዳትና ነጻ ማድረግ ካልተቻለ የሀገር ውስጥ ምጣኔ ሀብት ኪሳራው በእጥፍ እንደሚጨምር አቶ መለሰ ሀሳባቸውን ገልጸዋል። የተወደዳችሁ አድማጮቻችን ያደመጣችሁ የምትገኙት ከአዋይ 91.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። ቀደም ሲል ወደ አስደመጥናችሁ መረጃ ዝርዝር እናልፋለን። የአማራ ብሔራዊ ክልላዊ መንግስት፣ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ሚዛናዊነት የጎደለው፣ ለአንድ ወገን ያደላና ተአማኒነት የሌለው እንዲሁም የተቋማቱን ፖለቲካዊ ወገንተኝነት የሚያሳብቅ ነው ሲል ገለጸ። ክልሉ ጉዳዩን አስመልክቶ ባወጣው መግለጫ የተቋማቱ ሪፖርት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽን እና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጣና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርገዋል ብሏል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባወጡት የጋራ ሪፖርት ላይ ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ፣ የአማራ ብሔራዊ ክልላዊ መንግስት በየትኛውም ዘመን በማንኛውም የዓለማችን ሀገራት ህዝቦችና ማንኛውም አይነት የብሔር ሃይማኖትም ሆነ የቆዳ ቀለም ባለው ሰብአዊ ፍጡር ላይ የተፈጸመ በማንኛውም ደረጃ የሚገለጹ ሁሉንም አይነት የመብት ጥሰቶችን ይቃወማል። ማንኛውም አይነት የተቃርኖ ምክንያቶችን ተገን በማድረግ በሰው ልጅ ላይ የሚፈጸሙ የሰብአዊ መብት ጥሰቶችን፣ የዘር ማጥፋትም ሆነ የጦር ወንጀሎችን ያወግዛል። ይህን መሰል እኩይ ድርጊቶች ችን ለመከላከልም ሆነ ጥፋተኞችን ለህግ ለማቅረብ የሚደረጉ ምርመራዎችን ያደንቃል ያበረታታልም። የክልሉ መንግስት ለሰብአዊ መብቶች መከበር ያለው ውግንና የሚመነጨው ዓለም አቀፉ ማህበረሰብ የሰብአዊ መብቶችን ለማስጠበቅ ላጸደቃቸው ህጋዊ ድንጋጌዎች ተፈጻሚነት ባለን ቀናኢነት ብቻ ሳይሆን የአማራ ህዝብ ቀደምት ሁለንተናዊ የስልጣኔ ትሩፋቶቹን ተመርክዞ ማህበረሰባዊ ስብዕናውን የቀረጸባቸው የባህል፣ የሞራል፣ የእሴቶቹና የመለኮታዊ አስተምህሮቹ ስለማይፈቅዱለትም ጭምር ነው። ለሰብአዊ መብቶች መከበር ሲባል የጸደቁና ሀገራችን የተቀበለቻቸው የህግ ማዕቀፎችና ድንጋጌዎች ሁሉ በክልሉ ውስጥም ሆነ ከክልሉ ውጪ ባልተሸራረፈ መልኩ ተፈጻሚነታቸው እንዲረጋገጥ ያላሰለሰ ጥረት እያደረግን የምንገኝበት አብይ ምክንያትም ይህ ነው። ይሁን እንጂ ሰብአዊ መብቶችን ለማስከበር ጥብቅና ቆመናል የሚሉ አንዳንድ ዓለም አቀፍ ድርጅቶች አሸባሪና ወራሪው የህወሓት ቡድን የአማራ ህዝብን ህልውና ለማክሰምና የኢትዮጵያን ሉዓላዊነት ለመናድ አልሞ የከፈተውን ጦርነት ተከትሎ የተከሰተው ቀውስ ላይ ተመስርተው የአማራ ክልል መንግስትንና ህዝብን የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀሎችን ፈጽመዋል የሚሉ ገለልተኛና ሚዛናዊነትና ተአማኒነት በሌላቸው ሪፖርቶች ላይ የተመሰረቱ በጦርነቱ የተፈጠሩ ሰብአዊ ቀውሶችን ለማከመም ሆነ የሰብአዊ መብት ጥሰቶችን ለመከላከል አጎልባችና አዎንታዊ ሚና የሌላቸው ሀሰተኛ ክሶች በተደጋጋሚ ሲያሰሙ ተሰምተዋል። እነዚሁ አካላት እንደ አውሮፓውያን አቆጣጠር ኤፕሪል 6 2022 በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል ጥምረት የተዘጋጀውና በሰብአዊ መብት ላይ የሚፈጸሙ ከባድ ጥሰቶችን በማስታከክ የጦር ወንጀልና የዘር ማጽዳት ክሶችን ሽፋን አድርጎ በዋነኛነት በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ላይ የሚያጠነጥር ሪፖርት ይፋ ማድረጋቸውን የአማራ ብሔራዊ ክልላዊ መንግስት አዝቧል። ሪፖርቱ የአማራ ክልል የመንግስት ኃላፊዎችን፣ የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችንና በህግ ማስከበርና የህልውና ዘመቻ ላይ የተሳተፉ የፋኖ አደረጃጀትን በንብረት ዝርፊያ፣ በአፈናቃይነት፣ በአስገድዶ መድፈርና የወሲብ ባርነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት ፈጻሚነት ይወነጅላል። መሬት ላይ ያለውን ሀቅ ለሚያውቁ ገለልተኛ አካላት፣ ለክልላችን ህዝብም ሆነ ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሪፖርቱ ፋይዳ ከሶስት ግቦች አይዘልም። አንደኛ፣ የህዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግ ዓላማን ያነገበ ነው። ሁለተኛ፣ በአሸባሪና ወራሪው የህወሓት ቡድን ከላይ የተዘረዘሩት ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀል ሰለባ በሆነው የአማራ ህዝብ
ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በአለም አቀፍ የፍትህ የሰብአዊ መብት ተከራካሪና የዲሞክራሲ ሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያን ሉዓላዊነት ለማስጠበቅና የህዝብና የግዛት አንድነትን ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ የእርቅና የምክክር መድረኮች ሰላምን ለማስፈንና ወንድማማችነትንና እህትማማችነትን ለመገንባት የሚኖረው ሚና ለማምከን ታስቦ የተዘጋጀ ደባ ነው። ሶስተኛ፣ የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነት በሙሉ አቅሙ እየተጋ በሚገኝበት ወቅት ይህ ሚዛናዊነት፣ ገለልተኝነትና ተአማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጠበቃ ኮሚሽን፣ በተባበሩት መንግስታት ጽፈት ቤት የሰብአዊ መብቶችና ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍኖ በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ ያደርጋል። በተለይም ሪፖርቱን ያዘጋጁ ተቋማት ከተመሰረቱበት ዓላማ ባፈነገጠ ሁኔታ በሪፖርታቸው ላይ የሀገር ውስጣዊ የፖለቲካ ለውጦችን የማስተጓጎል፣ በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ መስጠት፣ እንዲሁም በአንድ ሉዓላዊ ሀገር ውስጥ የውስጥ ጉዳይ ላይ ጣልቃ ገብቶ ህዝብን ከህዝብ የማጋጨት ጥረቶች መስተዋሉ፣ አሸባሪ ህወሓት ቡድን ጦርነቱን በከፈተበት የመጀመሪያዎቹ ወራት ላይ አንዳንድ ሀያላን ሀገራትና ዓለም አቀፍ ተቋማት ሲሰነዝሩት የነበረውን ለአንድ ወገን ያደላ ሀሳብ በሪፖርታቸው ላይ አጭቀው ማቅረባቸው የክልላችን መንግስት በሪፖርቱ ላይ ብቻ ሳይሆን ሪፖርቱን ባዘጋጁ ተቋማት ላይም ጭምር በገለልተኛነት በሚዛናዊነታቸውና በተአማኒነታቸው ላይም ጭምር ጥርጣሬ እንዲኖረው አድርጓል። የተቋማቱ ዋና መቀመጫ መስሪያ ቤት በእንግሊዝ ለንደንና በአሜሪካ ኒውዮርክ የሆነውና በሱዳን ምድር ሆነን 427 ተጠቂዎችን በአካልና በስልክ ቃለ መጠይቅ በማድረግ ሪፖርቱን አዘጋጅተነዋል ያሉት የድርጅቶቹ ባለሙያዎች በስልክ ቃለ መጠይቅ አድርገንላቸዋል ያሏቸው አንዳንዶቹ የዘር ማጥፋት ወንጀል ሰለባ ናቸው የተባሉ የህብረተሰብ ክፍሎች በአማራ ክልል ውስጥ የሚኖሩ በመሆናቸው በስልክ ለማግኘት መቻላቸው መግለጻቸውን እርስ በርስ ይጣረሳሉ። ሱዳን ከሚገኙ ስደተኞች ሰበሰብን ያሉት መረጃም ቢሆን የጥቅምት 30 2013 ዓ.ም የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራውና ሳምሪ ከተሰኘው ኢመደበኛ አደረጃጀት ላይ እንደሆነ እናምናለን። ከዓለም አቀፍ ህግ በሚቃረን መልኩ በሱዳን የስደተኛ ካምፖች ውስጥ አሸባሪው ህወሓት ንጹሃን የአማራ ተወላጆችን ለመጨፍጨፍ የተጠቀመባቸው የትግራይ ልዩ ኃይል የሚሊሻና የኢመደበኛ አደረጃጀት አባላት በስደተኛ ስም እንደሚገኙ ይታወቃል። በሱዳን በኩል ስደተኛ ካምፕ ያሉትን እነዚህን ኃይሎች የሽብር ስልጠና በመስጠት በአማራ ክልል በቋራና በቤንሻንጉል ጉሙዝ በኩል በንጹሃን በመንግስት የጸጥታ ኃይሎችና በመሰረተ ልማት ላይ ጥቃት እንዲከፍቱ ስምሪት ሲሰጥ መቆየቱ ይታወሳል። የስደተኞች ካምፕ ውስጥ ገብተው መታወቂያ የተሰጣቸው ነገር ግን አሸባሪ ህወሓት ለጥፋት ተልዕኮ ወደ ኢትዮጵያ አስርጎ አስገብቷቸው በውጊያ የተማረኩ ምርኮኞች እንዳሉም ይታወቃል። በተጨማሪም በአፈናቃይነት የተወነጀለው የአማራ ክልል መንግስት በሚያስተዳድረው ክልል ውስጥ በርካታ የትግራይ ክልል ተወላጆች በንግድ ስራ፣ በመንግስት ሰራተኝነት ወዘተ በተጨባጭ የሚኖሩ መሆኑን ዘንግቷል አሊያም ክዷል። ዛሬም ስርዓት ይመጣል፣ ይሄዳል፣ ይቀየራል፣ የህዝብ ግንኙነት ግን ቋሚና ዘላቂ ነው በሚል እምነት ከአማራ ወንድሞቻችን ጋር በሰላምና በፍቅር የሚኖሩ የትግራይ ተወላጆች በክልላችን ውስጥ መኖራቸው የአማራ ህዝብን አቃፊነት የሚያሳይ በመሆኑ የክልሉን መንግስት ያኮራዋል። እውነታው ይህ ሆኖ እያለ በሪፖርቱ ላይ የቀረበው ክስና ውንጀላ የተቋማቱን ፖለቲካዊ ወገንተኝነት የሚያሳብቅ ነው። ሌላኛው አሳዛኝ ሁነት ጥናቱን ለማከናወን በመረጃ ምንጭነት የተጠቀሟቸው ግለሰቦች የአንዱን ማህበረሰብ ወገን ብቻ መሆኑ ሪፖርቱ በመረጃ አሰባሰብ ስነ ዘዴው ደካማ መሆኑን ከማረጋገጡ ባሻገር በውጤቱ ሚዛናዊነት የጎደለው ለአንድ ወገን ያደላና ተአማኒነት የሌለው እንዲሆን አድርጎታል። በዚህ ምክንያት ተቋማቱ አንድ ዓመት እንደፈጀባቸው የገለጹት የጥናት ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወት ይልቅ ችግሮችን የበለጠ የሚያወሳስቡ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨናግፉ፣ በተፈጠሩ ግጭቶች ምክንያት በቀጥተኛም ሆነ በተዘዋዋሪ መልኩ ሰለባ የሆኑ ዜጎች ፍትህና ስርዓትን ለማረጋገጥ የሚቻልባቸውን እድሎች የሚያጠቡ ሆነው አግኝተናቸዋል። የጎንደር ዩኒቨርሲቲ የጥናትና ቡድን ለ16 ወራት ባደረገው ጥናት መሰረት በወልቃይት ጠገዴ በርካታ የጅምላ መቃብሮች
ተዋጊዎችን አግኝቷል። ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የህወሓት የጉድጓድና የዋሻ ድብቅ እስር ቤቶች ላይ ጥናት ያደረገው ዩኒቨርሲቲው በአካባቢው የአገር ሽማግሌዎችና የአይን እማኞች በኩል ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሃንን አጽማስ ወጥቷል። በዚህ አሰቃቂ እስር ቤት የታሰሩ ንጹሃን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውንም የህወሓት ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስከሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉ አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። እልፍ የአማራ ተወላጆች ባለቁበት በዚህ የኢትዮጵያ ኦሽዊዝ 3 አስርታትን ለሚሻገሩ አመታት ዓለም ያላስተዋለውን የዘር ማጥፋት ወንጀል ተፈጽሟል። የድብቅ እስር ቤት ውስጥ በበሽታና በረሃብ በድብደባ ተሰቃይተው እንዲሁም በህዋ ታጣቂዎች ለሚገደሉ እስረኞች ቀብር ይቆፍሩ የነበሩ እስረኞች እንደነበሩም በጥናቱ መሰረት ለማወቅ ተችሏል። ከዚህ ጥናት ባሻገር ዓለም የሚያውቀውና ድርጊቱን በሚገባው ልክ ባይሆንም ያወገዘው ጥቅምት 30 2013 በማይካድራ ከተማ በአማራ ተወላጆች ላይ የደረሰው ዘርን መሰረት ያደረገ ጭፍጨፋ በህዋት መሪነት የተፈጸመ ነው። ጭፍጨፋው በትግራይ ልዩ ኃይልና ሚሊሻዎች እንዲሁም የሩዋንዳ ኢንተር ሃሞይ ሞዴል የሆነው የሳምረ ኢመደበኛ ኃይል በህዋት መሪነት መፈጸሙ በጭፍጨፋውም ከ1600 በላይ የአማራ ተወላጆች መሞታቸውም አይዘነጋም። በጥቅሉ ባለፉት 30 አመታት በህዋት መሪነት በአካባቢ የተፈጸሙ ዓለም አቀፍ ወንጀሎች በዓለም አቀፍ መመዘኛዎች ደረጃ ስንመለከተው በወልቃይት ጠገዴ የአማራ ህዝብ ላይ ዓለም ያልሰማው የዘር ማጥፋት ወንጀል ተፈጽሞበታል። ለዚህም ወንጀል ፈጻሚ የህዋት አመራሮች በዓለም አቀፍ ፍርድ ቤት ቀርበው ሊጠየቁ ይገባል። የዓለም አቀፉ ማህበረሰብና ተቋማት በእነዚህ አካባቢዎች ቅድመና ድህረ ነጻነት ያለውን ሁኔታ የሚያዩበትን መንገድ በተለይም የመረጃ ምንጮቻቸው ሊፈትሹ ይገባል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ በተደጋጋሚ ሪፖርታቸው ሰብአዊነት ሳይሆን የፖለቲካ ወገንተኝነታቸውን አሳይተዋል። ይህ የፖለቲካ ወገንተኝነታቸው የሰብአዊ መፍት ጠለፋ በሚል በሚያስተቻቸው ከመሆኑም በላይ በአንዲት ሉዓላዊት ሀገር ላይ የህዝብ ተወካዮች ምክር ቤት በአንዲት ሉዓላዊ ሀገር የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን ድርጅት የህወሓትን የፖለቲካ አቋም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው መገኘታቸው የቆሙለትን ዓላማ እንደ ካዱ ይቆጠራል። ይህን አሳዛኝ ሁነት የሚያስከፈው ደግሞ በኢትዮጵያ የአሜሪካ ኤምባሲ በይፋ ገጽ ሪፖርቱ ማጋራቱ የተጠያቂነት ጣቱን ተበዳይ ወደ ሆነው የአማራ ክልላዊ መንግስት ማዞሩ እጅግ አሳዝኖናል ሲል መግለጫው ያትታል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ደቡብ አፍሪካ ከአፓርታይድ አገዛዝ ስርዓት ነጻ ብትወጣም ከአስተሳሰቡ መላቀቅ ግን አልቻለችም። በትግሉ ወቅት የሚጠየቁ ጥያቄዎች አሁንም ለሀገሪቱ ሰላም ማጣት መንስኤ የሆኑ ነው። የመሬት፣ የእኩል ክፍያና ሌሎችም የፍትሃዊ ጥያቄዎች በስፋት ይነሳሉ። የዛሬው የአዋሽ ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተል ያቀርበዋል። የአውሮፓ ወራሪ ቡድን አፍሪካንና ሌሎችን በተቀራመተበት ጊዜ ብዙዎች ለነጻነታቸው ታግለዋል። በትግል ራሳቸውን ነጻ ያወጡ አፍሪካውያን በተለይ እንደ አውሮፓያን አቆጣጠር ከ1960ዎቹ ወዲህ የራሳቸውን ነጻ መንግስት መስርተው እየኖሩ ይገኛሉ። ይሁንና በአንዳንድ የአፍሪካ ሀገራት አውሮፓውያኑ መሬትን በስፋት ይዘውና የዛው ሀገር ዜጋ ሆነው እየኖሩ ይገኛሉ። መኖራቸው ግን እንደ ማንኛውም የሀገሪቱ ዜጋ አልነበረም። የአባት አያታቸውን አስተሳሰብ በጥቁሮቹ ላይ በመጫን ብዙ ግፍ አሳድረዋል። አሁንም እያሳደሩ ይገኛሉ። ይህንን ግፍ በስፋት በማስተናገድ ደቡብ አፍሪካ ቀዳሚ ተጠቃሽ ናት። ደቡብ አፍሪካ የጨቆናትን የአፓርታይድ አገዛዝ በብዙ ትግልና በከፋ መስዋዕትነት በማስቀረት በይቅርታ ብታልፈውም በወቅቱ ከተነሱ ጥያቄዎች ውስጥ እስካሁን ድረስ መልስ ያላገኙ ጉዳዮች አሉ። ደቡብ አፍሪካውያን ነጮቹ ጥያቄያቸውን አንመልስም ማለታቸውን ተከትሎ ምኑን ፈርቶ እንዲሉ የሌላ ሀገር ዜጋ የሆኑና በደቡብ አፍሪካ የሚኖሩ ዜጎች ላይ የከፋ በትርን አሳረፉ። የእንግዳ ጠልነት
የአንድነት አስተሳሰቡም ሰፍቶ በአብዮትነት ተቆጥሮ መሪም ተሰይሞለታል። ይህ አብዮት በጆሃንስበርግ መንግስት ላይ ጫና በማሳደሩ ፓርላማው ይህንኑ የሚደግፍ ህግ የሀገሪቱ ህግ ሆኖ እንዲያገለግል ውሳኔ አሳልፏል። ደቡብ አፍሪካውያን አሁንም የመሬት ባለቤት ለመሆን ትግል ላይ ናቸው። ይህ ትግል አፓርታይድ ሲገረሰስ ቆሟል ቢባልም የበርካቶች ጥያቄ ሲታይ ግን ነገሩ ባንዳሽ ምትሃት ተሸፍኖ የታለፈ ነው የሚያስብል ነው። ጥያቄው ከመብዛቱና ከመደጋገሙ የተነሳ አባህላሊ ቤዝም ጆንዱሎ የሚባል የንቅናቄ ስያሜ ወጥቶለታል። ይህ የመሬት አልባ የደቡብ አፍሪካ ድሆች የሚሳተፉበት ከፍተኛ ንቅናቄ ሲሆን መሪያቸውም ታፔሎ ሞሃፒ ይባላል። ታፔሎ ለማርሴላ ሞንቴሂል የዜና ወኪል እንደገለጸው እኛ መሬት ብቻ አይደለም የሌለን፣ የወደፊት ተስፋም ጭምር ነው ያጣ ነው ብሏል። ቀደም ሲል የሀብት ባለቤት የነበሩ የሀገራችን ሰዎች ሆን ተብሎ ተገፍተዋል፣ ለዚህም ነው ትግላችንን የቀጠል ነው ሲል ታፔሎ ጨምሮ ተናግሯል። ወጣቱ የንቅናቄ መሪ እንደሚለው አሁን ያለው የደቡብ አፍሪካ ወጣት የተረሳ ትውልድ ነው። ከአፓርታይድ መወገድ በኋላም ቢሆን የሀገራችን ጥያቄዎች በተለይም በተጠቃሚነት ዙሪያ የሚነሱት ተዘንግተዋል ብሏል። ጥያቄዎቹ ነጻነታቸውን ብቻ እያጣጣሙ እንዲቆዩ መደረጉን ደቡብ አፍሪካውያን በምሬት ያነሳሉ። ከቅርብ ጊዜ ወዲህ ይህንን ጥያቄ የደቡብ አፍሪካ ተጽዕኖ ፈጣሪ ግለሰቦች ጭምር እየተቀላቀሉት ይገኛሉ። ጥያቄው ከንቅናቄ ወደ ኦፕሬሽን ተቀይሮ የማህበራዊ መገናኛ ዘዴዎች ዘመቻ አካል ሆኗል። ይህ ኦፕሬሽን ዱዱላ የተባለውን ተቃውሞ የ36 ዓመቱ ዲላሚኒ መርቶት በመላው ደቡብ አፍሪካ አቀጣጥሎታል። ይህና መሰል ንቅናቄዎች በደቡብ አፍሪካ በስፋት ቢታዩም የሌሎችን ንብረት ከማውደም ውጪ በጥያቄው ላይ ያመጣው አዎንታዊ ምላሽ የለም። ከብዙ ትግል በኋላም ቢሆን ደቡብ አፍሪካ ፍትሐዊነት ከሌለባቸው የዓለም ሀገራት ውስጥ ቀዳሚ ናት ተብሏል። የዓለም ባንክን ሪፖርት ዋቢ ያደረገው አጃንስ ፍራንስ ፕሬስ እንደሚለው በነጭ ዘረኞች ምክንያት በተንሰራፋ ክፉ አመለካከት ሀገሪቱ በኢፍትሐዊነት የሀብት ክፍፍልና የኑሮ ዘይቤ ከፍተኛ ልዩነት እንዲፈጠርባት ሆናለች። ጠቅላላው የደቡብ አፍሪካ ሀብት 10 በመቶ በሚሆኑ ዜጎች የተያዘ መሆኑን ሪፖርቶች ይገልጻሉ። ከነዚህ ውስጥ ደግሞ የነጮቹ ቁጥር ይበዛል። አብዛኛዎቹ የአክሲዮን ገበያና የቦንድ ሽያጭ በእነዚሁ ጥቂት ግለሰቦች የተያዘ መሆኑም ይነገራል። አንዳንድ ጥናቶች ይህንን የቦንድና የአክሲዮን ገበያ 99 በመቶ የሚሆነው የተያዘውና የሚዘወረው 1 በመቶ በሚሆኑ ሀብታሞች ነው ሲሉ ልዩነቱን ያሰፉታል። የደቡብ አፍሪካ ኢፍትሐዊ የሀብት ክፍፍል ላለፉት 28 ዓመታት ምንም አይነት መሻሻል አላሳየም። በአንድ ወቅት የሀገሪቱ ምጣኔ ሀብት ስብጥር ወደ ተሻለ ሁኔታ እየመጣ ነበር ሲባልለት ቆይቷል። ያም ቢሆን ግን በአንድ ሀገር ውስጥ ተጠባቂና የሚመሰገን አይደለም። ኤስኤ ፒፕል ኒውስ ባወጣው ዘገባ 10 በመቶ የሚሆኑት ወይንም 3.5 ሚሊዮን ሰዎች ከጠቅላላው ሀብት 86 በመቶውን ይዘው ነበር። በሌላ ጊዜ 1 በመቶ የሚሆኑት ወይም ወደ 350 ሺህ የሚጠጉት ዜጎች 55 በመቶ የሚደርሰውን የደቡብ አፍሪካ ሀብት ተቆጣጥረውት ነበር። ይሁንና አሁን ይህ ቁጥር ከ90 እስከ 99 በመቶ ከፍ ብሏል። ለዚህ ሁሉ ልዩነት መንስኤ ተደርጎ የሚነሳው የዘር መድሎ ነው። በዚህ መድሎ የተነሳ ከሀብት ክፍፍሉ ውጪ በትምህርትና በጉልበት ሰራተኞች ላይ ጭምር ተጽዕኖ ታይቷል። በማንነት ምርጫ የተለከፈው የምጣኔ ሀብት ስርጭቱ በጾታዊ አተያይም ዜጎችን ያበላልጣል። ከትምህርት መገለል በሚደርስ በደል የ30 በመቶ የገቢ መለያየት የሚያጋጥም ሲሆን በጾታ ተኮር ክፍያ ደግሞ 41 በመቶ የገቢ መለያየት እንዲፈጠር ማድረጉን የዓለም ባንክ ገልጿል። ይህ ልዩነት በደቡብ አፍሪካ ብቻ ሳይሆን በአካባቢው ሀገራት ጭምር የሚስተዋል ነው ተብሏል። ቦትስዋና፣ ኢስዋቲኒ፣ ሌሴቶና ናሚቢያ የሚጠቀሟቸው ክፍያዎች እጅጉን የተጋነነ ልዩነት የሚታይባቸው ናቸው። በደቡባዊ የአፍሪካ ሀገራት ክልል ጾታን ያማከለው ክፍያ በትምህርትና ስራ ልምድ እንዲሁም የስራ አይነት የተገደበ አይደለም። በተመሳሳይ ዘርፍ ላይ ያሉ ሴቶች የሚያገኙት ክፍያ ከወንዶቹ ክፍያ 30 በመቶ ያነሰ ነው። ልክ ያልሆነው የሀብት ስርጭት በክፍያ ብቻ የሚቆም አይደለም። ችግሩ በእርሻ መሬቶች ላይ የሚደረገው ክፍፍልም እስከ 70 በመቶ የሚሰፋ ልዩነትን ያስተናግዳል። በዚህ ረገድ ናሚቢያ ከደቡባዊ የአፍሪካ ሀገራት መካከል የከፋውን ልዩነት የምታስተናግድ ሀገር ናት። የሀገሪቱ 39.7 ሚሊዮን ሄክታር የሚታረስ መሬት በናሚቢያ የሚኖሩ አውሮፓውያን የጠቀለሉት ነው። እንደ አጃንስ ፍራንስ ፕሬስ እና የዓለም ባንክ ዘገባ የሀገሪቱ መንግስት ይህንን ልዩነት ለማስተካከል ያደረገው ነገር የለም። ዝምታው ግን በዚህ ከቀጠለ የደቡብ አፍሪካው ኦፕሬሽን ዱዱላ ወደዛ ተዛምቶ ሀገሪቱን የቀውስ ቀጠና ማድረጉ አይቀርም እየተባለ ነው። የደቡብ አፍሪካው ኦፕሬሽን ሲጀመር የነበረው ጥያቄ የሀብት ልዩነት ይጥበብ የሚል ነበረ። ኋላ ላይ ነገሩን አረግበዋለሁ ያለው መንግስት የወሰነው ውሳኔ ከወዳጅ የአፍሪካ ሀገራት ጋር አቀያይሞት ቆይቷል። ዱዱላ በዙሉ ቋንቋ በኃይል ማስወጣት የሚል ትርጓሜ ቢይዝም የሄዱበት መንገድ ግን ግድያ፣ ዘረፋና
ማስጨነቅን ያስቀደመ ነበር። ይህ ተግባር በተለይ በደቡብ አፍሪካ የሚኖሩ ሌሎች አፍሪካውያን ላይ በርትቷል። ሀገሪቱ ይህንን መጥፎ ተግባር ከአመታት በፊት ስትጀምር በዜጎቿና በውጭ ሀገር ነዋሪዎች መካከል ከፍተኛ ግጭት ተቀስቅሷል። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ቢታይም በየአመቱ እየቀዘቀዘና እየረገበ እፎይታ ሲሰጥ ነበር። በደቡብ አፍሪካ የሚከወኑ ታላላቅ ሁነቶችን እየተከተለ ግለቱን ጨምሮ ብቅ የሚለው ኦፕሬሽን ዱዱላ 45ኛው የስዌቶ ቀውስን መታሰቢያ ተከትሎ በመነሳት ደቡብ አፍሪካን የምድር ሲኦል አድርጓት አልፏል። በቅርቡም የቀድሞ ፕሬዝዳንት ጃኮብ ዙማን እስር ተከትሎ የደቡብ አፍሪካውያን እንግዳ ጠልነት በከፍተኛ ሁኔታ ጉዳት አድርሷል። በዚህ ጉዳት ላይ ኢትዮጵያን ጨምሮ የበርካታ አፍሪካ ሀገራት ንብረት ከጥቅም ውጪ ሆኗል። በእነዚህ ቀውሶች መካከል የማህበረሰብ አንቂ ነው የሚባለው ድላሚኒ ዝናው በዓለም ናኝቷል። ይህ ግለሰብ የምዕራቡ ዓለም መገናኛ ብዙሃን በኢትዮጵያ ላይ በዘመቱባት ጊዜ እውነታውን ለመረዳት በሚል አዲስ አበባ ተገኝቶ እንደነበር አይዘነጋም። በኢትዮጵያ ቆይታውም ለተቀረው ዓለም ያየውን መረጃ ሲያጋራ ነበር። ከአዲስ አበባ ቆይታው በኋላ ወደ ጆሃንስበርግ ሲመለስ ግን መንግስት በአበባ አልተቀበለውም። በአየር መንገድ የጠበቀው ካቴና ነበር። ጉዞውም ወደ ቤት መሆኑ ቀርቶ ወደ እስር ቤት ሆኗል። አሁን የዚህ ግለሰብ መታሰር በደቡብ አፍሪካ ሌላ ቀውስን እያስነሳ ይገኛል። መሪያችንን ልቀቁልን የሚሉ የዱዱላ አባላት በተለያዩ የሀገሪቱ ክፍሎች ሰልፍ እያደረጉ ይገኛሉ። ሰልፈኞቹ የንቅናቄው መሪ እንዲፈታ ከመጠየቅ ጎን ለጎን በአፍሪካውያን ስደተኞች ላይ የከፋ እርምጃ ለመውሰድ እየዛቱ መሆኑን አልጀዚራ እየዘገበ ይገኛል። የአሁኑን ሰልፍና ተቃውሞ እጅግ ዝቅተኛ የገቢ መጠን ያላቸው ዜጎች ስለተቀላቀሉት ተቃውሞው ሊሰፋና ከባድ ጉዳት ሊያደርስ ይችላል የሚል ስጋትን አጭሯል። የአፍሪካ ስደተኞች እንዲወጡ በሕግ የደነገገው መንግስትም ሁኔታውን በመፍራት የጸጥታ ኃይሎችን ቁጥር በመጨመር በየተቃውሞ አካባቢዎች እያሰፈረ ይገኛል። የማስወጣት ሂደቱ ከሀገራት ጋር በመነጋገር የሚከወንና ጊዜ የሚወስድ በመሆኑ እስከዛው ጥበቃ የማድረግ የመንግስት ኃላፊነት ነው። ይህንን እረዳለሁ የሚሉት የፖሊስ ኃይሉ መሪ ቤኪሴሌ ናቸው። በሰሞነኛው ተቃውሞ የዜግነት ወይም የምዝገባ መረጃ የለውም የተባለና በተቃዋሚዎቹ ጉዳት የደረሰበት አንድ የዚምባብዌ ዜጋ ህይወት አልፏል። ባለፈው ወር የሀገር ውስጥ ሚኒስትሩ አሮን ሞሶአዴ እንዳሉት ከ3.95 ሚሊዮን በላይ የሚገመቱ የውጭ ዜጎች በደቡብ አፍሪካ ይኖራሉ። እነዚህ ዜጎች በዛ ሀገር ሲኖሩ የተመዘገበ መረጃ የላቸውም። በመሆኑም በደቡብ አፍሪካ የሚፈጸሙ ማናቸውም ወንጀሎች በእነዚህ ስደተኞች እንደተከወኑ መቆጠር ተጀምሯል። የዱዱላ ኦፕሬሽንም እነዚህን ማስወጣት ወንጀልን ማጥፋት ነው ብሎ በማሰብ ነው ንቅናቄውን የጀመረው። ኦፕሬሽኑ በድርጅት ስም ሳይመዘገብ መንግስት እውቅና የሰጠው ያነሳው ሐሳብ አሳማኝ ነው በሚል ነው። ፕሬዝዳንት ሲሪል ራማፎሳ ተቋሙ በሲቪል ሶሳይቲ መልክ እንዲዋቀር ፈልጓል። ሆኖም ይህ ውሳኔ ከእንግዳ ጠልነት ጋር ተያይዞ እየተተቸባቸው ይገኛል። የኦፕሬሽኑ አይነት ንቅናቄ ግን በውጤቱ ደቡብ አፍሪካን ከሌሎች የአፍሪካ ሀገራት ጋር ሲያቀያይም ታይቷል። ከዚህ ቀደም ዜጎቻችን ተነኩ ያሉ ናይጄሪያውያን በአቡጃ የነበሩ የደቡብ አፍሪካ ዜጎችን አሳደው ሲገሉ መመልከት የቅርብ ጊዜ ትውስታችን ነው። ደቡብ አፍሪካ ግን ይህንን በዘነጋ መልኩ እውቅና እንኳን የሌለው ድርጅት የሚያነሳውን ሐሳብ መሬት እንዳይወድቅ እየሰራች ትገኛለች። ተጨማሪ ቀውስ ያስነሳል የተባለውን የኒያሚን እስር ምክንያት ግልጽ ባለማድረግ ውጥረቱን እያባባሰችው ትገኛለች። የአፍሪካ ሀገራት ጭንቀት ግን መቼ ይሆን የሚያበቃው? የዓለም ባንክ ድረ ገጽ፣ አልጀዚራ፣ ሮይተርስ፣ አጃንስ ፍራንስ ፕሬስ፣ ኤስኤ ፒፕል ኒውስ እና ማርስ ላሞንት ሂል የዘገባው ምንጮች ናቸው። የተወደዳችሁ አድማጮቻችን ለተሰኞ ሚያዝያ 3 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች ወደ እናንተ ያስደመጥናችሁን ይመስሉ ነበር። እነዚህን መረጃዎች ወደ እናንተ እያደረስኩ እኔ ሀያት ከማል በቴክኒኩ ስንታየው ለማ አብረናችሁ ቆይታ አድርገን ነበር። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉ ለምትፈልጉ በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። መልካም ቀን።